ከ30 ዓመት በላይ በትህነግ ኃይል በቁጥጥር ስር የነበረችውና ያለ ፍላጎቷ በትግራይ ክልል ውስጥ የነበረችው የዋጃ ከተማ በዛሬው ዕለት በሀገር መከላከያ ሰራዊትና በአማራ ልዩ ኃይል ፖሊስ እንዲሁም በአካባቢው የጸጥታ አካላት ነጻ ወጣለች። ህዝቡ ዛሬ የተወገደለትን ጭንቀት በደስታ ተመልክቶት እኛም አቀባበሉ የተለየ ነበረና ጥሩ እንትን ነው እያየን ያለ ነው። አሁን ህዝቡ አቀባበሉ እንደምታየው በጭፈራ በሆታ በደስታ ሴቱ የብቻው እየጨፈረ ወንዱ የብቻው እየጨፈረ በዚህ በምታየው ደማቅ ሁኔታ ነው እየተቀበለን ያለውና የሚያስደስት ነገር ነው። በቃ ይሄ ጭቆና ወጥቶ ነጻነት ላይ መድረሱ ራሱ ትልቅ ነገር ነው ብለህ የምትመለከተው። ብዙ የሚነፋቸው ፕሮፓጋንዳዎች ነበሩና እነሱን ሁሉ ሳንበገር አሁንም የምታየን እዚህ ነው ያለ ነው። ቀጣይ አሁንም እየቀጠልን ነው የምንሄደውና የእሱን ፕሮፓጋንዳ ወደ ጎን ትተን እኛ ወደፊት ነው ከህዝባችን ጋር የምንጓዝ። እንደ እነሱ ወሬማ የለም። መከላከያ እኛ ነው በቃ። መከላከያ ሰሜን እዝ በእኛ ቁጥጥር ሆኗል። በቃ ማንም ያወጣችሁ የለም። ብታምናለህ ካልታምናለህ ያው ትታፈናለህ። ያው እንደዚያ ሲያሰቃዩ ነበር። 2 ዓመት ከ6 ወር ወይም 27 ዓመት የገነባው ሴራ ዝም ብሎ የዜሮ ድምር ሴራ እንደሆነ ራሱ ጠንቆ ስላወቀው የራያን ህዝብም የአማራ የኢትዮጵያ ህዝብ ጠንቆ ያውቀዋል እሱ። ስለዚህ ዛሬ አላንድም ጥይት እዛም ቀምሷል፣ በምዕራብ ላይ በዚህም ሊቀምስ ስላወቀና ዙሪያውን ኦፕሬሽኑ በደንብ ስለተሰራ ያለምንም ነገር እቃውን እንኳን ሳይዝ ነው ሸሽቶ የወጣው። ስለዚህ ያውቋን ከፊትም ካጅ ሆኖ እንጂ ይሄ ህዝብና ኢትዮጵያውያንም ለሱ ምንም አላደረገው ነበረ። ግን ከምንም በላይኛ ደስተኛ ነን። ህወሓት ደም መጣጭ ነው። ሌት በሌት እየመጣ ህፃናቶችን ይኸው እንደነዚህ የመሰሉት ህፃናቶች የሚያስታጥቅ ነው። አሁንም ረሰቡ እየጠፋ የከረመ ነው። እንታፈናለን እያለ እዚህ በኋላ ግን 30 ኪሎ ሜትር ቆቦ ድረስ እየሄደ በእግር መከራ የህብረተሰብ ነው። ያለ እንቅልፍ የምንኖር ሰዎች ነን። የእኔ ቤት መዘረፍ፣ የእኔ ቤት መፍረስ አይደለም ያሳዘነኝ። 8 ልጆች ይዤ በረሃ መኖር አይደለም እኔ ያሳዘነኝ። ህብረተሰቡ ግን የእኔስ እንደ ህብረተሰቡ ወድቃለሁ። ህብረተሰቡ ግን ያለ እንቅልፍ እያደረ ጓዳ ለጓዳ እያደረ እና በትክክል ወያኔ ደም መጣጭ ህብረተሰብ አጥፊ በመሆኑ እግዚአብሔር ይስጥልን፣ ክርስቶስ እንኳን ደረሰልን ነው። ያው ዘረኝነት ነበር፣ ያው ይደበድቡን ነበር አማርኛ በመነገራችን ዝሮ በቃ የሆነ መረጃ ናችሁና ነው ቆቦ ቆይተን ወደዚህ ከመጣን እንትሪውናን በቃ የሆነ በቃ አሁን እንዳሁን ነጻነት የለም። ከዚህ ወደዚያ ለመሄድ ተመልሰ ማታ ለመምጣት ወደ ቤታችን ለመግባት ስንሳቀቅ ነበር። አሁን ግን እግዚአብሔር የተመሰገነ ይሁን። ያው ተመስገን። ብሔር ተኮር ነው፣ ጎጥ ተኮር ነው። አመለካከቱ በጣም አምባገነናዊ ስለሆነ ህዝቡን እያፈን አሁን ራሱ ከ1000 በላይ ወጣት ታፍኖ እስር ቤት ነው ያለው። ራሱ አሁን ድረሱ ልያል አሁን በአሁኑ ሰዓት በዚህ 3 ቀን ሲያደርገው የነበረው የራሱን ብሔር ወደ አድዋና ወደ ሀውዜን እየሰበሰበ ይዞ ሄዷል። እኛ ራሱ ሚኒሻ በመሆናችን ብቻ የአማራ ሚኒሻ በመሆናችን ብቻ እዚች አመት አሁን 2 ዓመት ከ6 ወሬ ይችን መሬት ስረግጥ ግን እዚች ተወልጄ እዚች አማራ መሬት ድንበር ላይ ነው ያለሁትኝ። ከዚህ ከገባው ታፍኜ እንደምሄድ ስለንት ስላለኝ የአማራ መረጃ ነህ እንደዚህ ነው እየተባለ ማለት ነው። ዛሬ ነው ራሱ ይችን መሬት የረገጥኳት ልክ በ2 ዓመት ከ6 ወሬ እና ይሄ ድል ራሱ ህዝቡ በጣም ደስተኛ መሆኑ ያለምንም ነገር ደግሞ በቃ አቅሙን አውቆ ራሱ መሸሹ ምንም አይነት በውጥረትና በትዕቢት የተወጠረ እንጂ ተግባር የሌለው የህወሓት ጉጅሌ ቡድን መሆኑ ግን በዚህ ዛሬ ባለው ውጤትና ድል ተደስተናል። እኛ እስካሁን እኛ ስንኖር በዚህ አመት ውስጥ በጣም አስቸጋሪ ኑሮ ኑረናል። በአብዛኛው ኮረዳ በመምጣበት ጊዜ መታወቂያ የሌለው ደገኛ ውጡ እየተባለ በጣም ስንጨቆን ኑረናል። አሁን ግን እግዚአብሔር ይመስገን ይህን 3 ሳምንታችንን ደህና ተከብረናል። እስካሁንም ደግሞ ለኬጅ ነበር ልጅ ለማድረስ ግን አብዛኛውን መታወቂያ የሌለው ህዝብ መኖር አንችልም ነበረ። ውጡ እንበላለን ከምንም አሁንም ታግደን ምኖር በምርጫ ሰዓት ደግሞ ምርጫ ያልመረጠ ህዝብ ደግሞ ስኳርና ዘይት ምናምን ተከልክለና ነኝ። አሁን የተለየ ነው በቃ። አሁን እንግዲህ መግለጽ አይቻልም። ራሱ ለመግለጽ ራሱ እንትን ይላል። በጣም ይከብዳል ማለት አቅም በላይ ነው እና በጣም ደስ ብሎናል። በጣም ይህ ህዝብ ነጻ በመሆኑ ራሱ በተለይ ዋጃና ጥሙጋ ማለት ነው። ይሄ በቃ በጨለማ ውስጥ ነው የሚኖረው እስካሁን በማንም እንትን ሰሚ የለውም። እሪታ አንድ ሰው ታፍኖ አንድ ሰው ራሱ ሪብን የሚደርስለት የለም። በቃ ነጻ እንትን ነው ሲደበደብ ነው የነበረው። እኔ በጣም ደስተኛ ነኝ። እኔ ስደተኛ ነኝ። ከ17 ዓመት በላይ ስደተኛ ነኝ በሳውዲ አረቢያ መጥተን ግን በቦታም በምንም እየተሰቃየን ያለ ነው እዚህ ቦታ። ዛሬ ግን ያው ጣይ ወጥቶልኛል። እኔ በእኔ በኩል ደስታችን ነው በጣም ከደስታ ከበላይ ስለሆነ ምን ብለን እንግለጸው? በጣም ተደስተናል። እና እኛ ጥንፈኛው ህወሓት ጠቅላላ ከጠፋልን እኛም ሁሉም ማንኛውም የኢትዮጵያ ህዝብ ሰላም እንደሚሆን እናምናለን።
ሌላኛዋ የዋጃ ጥንቡጋ ከተማ ለበርካታ ዓመታት በትህነግ ቡድን በስቃይ ውስጥ የነበረው ማህበረሰብ በዚህ መንገድ ነጻነቱን በዛሬው ዕለት ተቀዳጅቷል። በዋጃ ጥንቡጋ የትግራይ ልዩ ኃይል ሰፍኖ የተለያዩ ወጣቶች እያፈኑ ነበረ። ብዙ ወንድሞቻችን ከልጆቻቸው ከነሰሳቸው ከቤተሰባቸው ተለይተው በአማራ ክልል ተጠለው ነበሩት። አሁን ግን ያው እድሜ ለመከላከያ ሰራዊትና ለአማራ ልዩ ኃይል እዚህ ጋር መጥተው እነዚህን ወሮበላዎች ተባረው መጥተው የወንድሞቻችን ቤተሰቦቻችን ተደብልቀዋል። ስለዚህ አሁንም ከመከላከያ ሰራዊትና ከአማራ ልዩ ኃይል ህዝቡ ተሰልፎ እነዚህን ህዝብ ለመከላከያ መደገፍ አለብና የትግራይ ህዝብ ወንድሞቻችን ናቸው። ማንም ጠላቶቻችን ህወሓት ብቻ ናቸው። ስለዚህ የትግራይ ህዝብ አሁንም ወደፊትም ወንድሞች አይነጠልንም፣ አብሮ ሆኖ እነዚህን ቲፒኤልኤፎች አስወግዶ ኢትዮጵያን አብረን ወደፊት እንድናራምድ ቃል ማስተላልፋለን። እኛ የትግራይ ህዝብ አይደለም ጠላታችን። ጠላታችን እነዛ ድርጅቶች ህወሓት የምን ለምሳሌ ልጥቀስለ እነ ይሄ የዚህ ሀገር ተወላጅ ሆኖ እትብቱ ራያ የተቀበረ አይመስልም ጭራሽ። ይህን እናንተ ታውቁታላችሁ። አቶ ጌታቸው ረዳ የሚባል አሁን እሱ እኛን ወንድሞቹን ያስተማረን ወንድሞቹን እኛን ለማጥፋት ነው እየታገለ የነበረው። ስለዚህ እነዛን ኃይሎችን እንታገላለን እንጂ ህዝባችንን የራያ ህዝብ እንብላ እንጠጣ ነው አብረን እንጠጣ አርህቡ ማለት ይችልበታል። ያው አይታችሁታን አቀባበልም የተደረገው እኛ ህዝቡን አንጠረ። የትግራይ ህዝብ ከድንጋይ ተጨፍልቆ የሚኖር ህዝብ ነው። ከድንጋይ ምስኪን ህብረተሰብ ነው አለው። አሁን መቀሌ ውስጥ ትላንትና አሁን አንድ ጓደኛችን መጥቷል። ከመቀሌ ሸሽቶ መጥቶ መቀሌ ውስጥ ያለ ህዝብ በራብ ሙቷል። ውሃ የሚጠጣው አጥቷል። መብራት የለም። ከዛ ይባስ ብሎ እዚህ እኛን በውሃና በመብራት ተዘግተናለው፣ ኔትወርክ ተዘግተናለው። ወገኖቻችን አሁን እንዳንገናኝ ተደርጎናለው። አሁን እነዛን ህዝቦችን በጣም እኛ እናከብራቸዋለን። ስራ ወዳድ ነው የትግራይ ህዝብ። በተለይ ደግሞ ይሄ ራዩማ አብረን ብንበላ የምንጠጣነና ያው በጣም ነው እኔ አሁን ደስ ያለኝ። ህዝብ ትግራይ ህጅውን ኩልኹም አሕዋትና ይኹም አዝማሪና ሓብርና ንዚ ወራር ነጥፎም ለአማራ ክልል ልዩ ኃይልና ለሀገር መከላከያ ሰራዊት ትልቅ ምስጋና አለኝ፣ ትልቅ ክብር አለኝ። ለእነሱ ፈጣሪ ይደግፋቸው። እነዚህን ጭቁን ታስረው ተገርፈው ለኖሩ ማህበረሰቦች በዚህ ሰዓት መድረሱ በጣም ደስ ይላል እና ለአማራ ልዩ ኃይል በተለይ በጣም አድርጌ አከብራለሁ። ለእነሱ ስንልም ብዙ ነገር መሆን እንቻ እኛ ዝም ብለን ነበር እስካሁን አግድመን የምናየው። የእነሱን ስቃየትና የእነሱን መከራ ዛሬ ነው የተረዳዋላቸው እና እግዚአብሔር ከእነሱ ጋር ይሆንላቸው።